በግጭት ምክንያት ተቋርጦ የነበረው የመማር ማስተማር ስራ ለማስጀመር ሁሉም ትብብር እንዲያደርግ የምስራቅ ጎጃም ዞን ትምህርት መምሪያ ጠየቀ። በዞኑ ከ900 በላይ ትምህርት ቤቶች ማስተማር እንዳልቻሉ የገለጸው መምሪያው የነገ ሀገር ተረካቢ ህጻናትን ህይወት ማጨለም የታሪክ ተጠያቂ ስለሚያደርግ ተማሪዎች ወደ ትምህርት የሚመለሱበትን ሁኔታ መፍጠር ይገባል ብሏል። የኔን አለሙ እድሜያቸው ለትምህርት የደረሱ ህጻናት መጻይ ድላቸው በሚያገኙት ትምህርት ይወሰናል። በዞኑ ከ633000 በላይ ህጻናት ከትምህርት ውጪ ሆነዋል። ትምህርት የተረጋጋ ስነልቦናና ሰላምን የሚጠይቅ በመሆኑ ህጻናት ወደ ትምህርት ገበታቸው እንዲመለሱም የትኛውም ወገን ትምህርት ማህበረሰብን ማገልገል መሆኑን በመገንዘብ ትብብር እንዲያደርጉም የምስራቅ ጎጃም ዞን ትምህርት መምሪያ ኃላፊ አቶ ጌታውን ፈንቲ አሳስበዋል። ከወዲሁ ባለፈው ድርጊታችን ተጸጽተን ያልነን ጥፋት ሊያካክስ የሚችል እንቅስቃሴ ውስጥ ካልገባን እውነት ለመናገር ነገ ታሪክም ይወቅሰናል ማለት ነው። በታሪክም ተወቃሽ መሆናችን አይቀርም። ሶ የነዚህ ህጻናት የመጻኢ ዕድል እና የወደፊት ተስፋ ጭምር እንዳይጨልም ወላጆቹ፣ የትምህርት ማህበረሰቡ፣ የታጠቀው ኃይል ጭምር ከመንግስት ጋር ችግሮቹ ሊፈታ በሚችልበት ሁኔታ ላይ እየተነጋገረ የመማር ማስተማር ስራው ግን የሚቀጥልበት ሁኔታ ማመቻቸት እኔ ጠቅሙ ከሁሉም በላይ ለራሳችን ነው ማለት ነው። የትምህርት ቤቶቻችን ከምንም ነገር ሴኩላር ሆነው ነጻ ሆነው የመማር ማስተማር ስራቸውን እንዲያከናውኑ ምቹ ሁኔታ መፍጠር ከሁሉም ኃይል የሚጠበቅ ነው ማለት ነው። በግጭቱ ምክንያት የባከነውን የትምህርት ጊዜ ማካካስ በሚያስችል መልኩም ከባለድርሻ አካላት ምክክርና ውይይት ይደረጋል ብለዋል አቶ ጌታሁን ፈንቴም። ካሉን 18 ወረዳዎች ላይ 12 ወረዳዎች ላይ ትምህርት ማስጀመር የምንችልበት እድል እና ምቹ ሁኔታ አለ ብለን ለይተን ከዞን ጀምሮ በአጠቃላይ አመራሩ ጋርም ጭምር ተግባብተን ወደ ወረዳዎችም ጭምር ተልእኮን አውርደን ተግባራዊ እንቅስቃሴ እየተደረገ ያለበት ሁኔታ ነው ያለ። የክልልና ሀገር አቀፍ ፈተና የሚወስዱ ተማሪዎችን ለማብቃትም እየተሰራ መሆኑን ጠቅሰው ጉዳት የደረሰባቸውን ትምህርት ቤቶችና ንብረቶችን ለመተካት ህብረተሰቡና ባለሀብቶችም ድጋፍ እንዲያደርጉ ጠይቀዋል። ባለሀብቱንም ጭምር በዚህ ደረጃ አሳትፈን የወደሙ ትምህርት ቤቶችን መልሰን አደራጅተን የጎደላቸውንም ሞልተን ተማሪዎቻችንን ስነ ልቦና የበለጠ አነሳስተን መምህራንና የትምህርት ቤት አመራሮቹን አግኝተን አወያይተን ባለቤቶችም ጭምር አድርገን በትምህርት ዘርፉ ላይ ያጣነውን እድል ሊያካክስ የሚችል ስምሪትና ቁጭት ውስጥ መግባት በጣም ያስፈልጋል ማለት ነው። በምስራቅ ጎጃም ዞን ከ12 በላይ ወረዳዎች የሚገኙ ትምህርት ቤቶች እስካሁን ወደ ስራ እንዳልገቡም ከመምሪያው ያገኘነው መረጃ ይጠቁማል።